ተመልካቾቻችን አሁን የደረሰን ዜና አለ። በመላው ጎጃም ከባለፈው ማክሰኞ ጀምሮ ከአብይ አህመድ ሰራዊት ጋር ከፍተኛ ፍልሚያ እየተደረገ ነው። ደጋዳሞት፣ ፍኖተ ሰላም፣ ጎንጂ ቆለላ፣ ይልማና ደንሳባታ፣ አቸፈር፣ ባህር ዳር፣ ቡሬ ከሰላ፣ ዳንግላ፣ አዲስ ቅዳም፣ ሜጫ፣ ገረጨጭ፣ ደብረ ወርቅ በበርካታ አካባቢዎች ውጊያዎች እየተደረጉ ነው። ዛሬም ተጠናክረው ቀጥለዋል። የአብይ አህመድ አገዛዝ መስከረም አጋማሽን በቀነ ገደብ አስቀምጦ የፋኖን ኃይል ጠራርጎ ማጥፋትን ተልኮና ግብ አድርጎ የከፈተውን አዲስ ዙር ጥቃት ለመመከት ከነሐሴ 7 ጀምሮ ለተሽከርካሪዎች እንቅስቃሴ ገደብ በመጣል የተጀመረው የመልሶ ማጥቃት ዘመቻ በፋኖ በኩል ከፍተኛ ድሎችን እያስገኘ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ፋኖ አስረስ ማረ ዳምጤ ለአንከር ሚዲያ ገልጿል። ህዝቡ የተላለፈውን ጥሪ ተቀብሎ ተግባራዊ አድርጓል። የትራንስፖርት እንቅስቃሴው በፋኖ ፈቃድ ላይ የተመሰረተ መሆኑ እየተነገረ ነው። የክልሉ ምስለኔ አስተዳደር ኃላፊ አረጋ ከበደ መንገድ በመዘጋቱና የደህንነት ስጋት እየጨመረ በመምጣቱ ከባህር ዳር ጎንደር በአውሮፕላን ለመጓዝ መገደዱ ታውቋል። ባህር ዳር ተከታታይ የቦምብ ጥቃት እየተፈጸመባት ነው። ዛሬም በአገዛዙ ሰራዊት ላይ ያነጣጠረ የቦምብ ጥቃት መፈጸሙን ያገኘነው መረጃ ያመለክታል። የአገዛዙ ሰራዊት የደረሰበትን ሽንፈት ለመበቀል ሰላማዊ ዜጎች ላይ የሚፈጽመው የጭካኔ ተግባር መቀጠሉን የገለጸው ፋኖ አስረስ አማረ ዳምጤ ህዝቡ ለማይቀረው ድል ከጎናችን ሆኖ እንዲታገል ጥሪ እናደርጋለን ብሏል። አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም እንደ አመራር ልዩ ዘመቻ ማድረግ በማስፈለጉ ምክንያት በተለይም ኦፕሬሽኖች ትላልቅ ኦፕሬሽኖች በሚከናወኑበት ወቅት በጉዞ ላይ ያሉ ንጹሐን ወገኖቻችን ከፍተኛ ጉዳት እየደረሰባቸው ስለሆነ እነሱንም ከጉዳት ለመጠበቅ ሲባል እንዲሁም ጠላት የሲቪል ተሽከርካሪዎችን ተጠቅሞ ሎጂስቲክስ የሚያጓጉዙበት የመረጃ ኃይሉን የሚያመራበት ሁኔታ ስለሚያጋጥም ያንንም ገድብ ስለሚገባን ነው ተሽከርካሪ እቀባ የተደረገው። ትላንት ከትላንት ወዲያ የነበረውን ሁኔታ ለሚዲያዎች ከዚህ በፊት ግልጽ አድርገናል። በተሰጠው መመሪያ ማሪያና ዛዝ መሰረት ያው መንገዶች ሙሉ በሙሉ ተዘግተው ነው በዛ ተግበሩን ክቶ አድርጎ ተወሰኑ በተለየ ውስጥ ለውስጥ መንገዶች ያፍራል። እሱ በአግባቡ እንዲተገበር መመሪያ ተሰጥቶ ያ ተተግብሮ ነው ያለው። በተለይ በዛሬ ዕለት አሁን ይህንን ቃለ ምልልስ እያደረግን ባለንበት ወቅት ጀምሮ ዛሬ ሙሉ ቀን በበርካታ አካባቢዎች ውጊያዎች ተደርገዋል። እንደሚታወቀው የአማራ ፋኖ በጎጃም ደፈጣ ውጊያዎችን፣ የፊት ለፊት ወይም መደበኛ ጦርነቶችን እንዲሁም ደግሞ የለይቶ መምታት ቅጣት እርምጃዎችን በተደጋጋሚ ይወስዳል። በዛሬ ዕለት በባህር ዳር መናሪያ አካባቢ በፒክአፕ ላይ ቢንቀሳቀስ በነበረ የጠላት ኃይል ላይ በቦምብ ጉዳት ማድረስ ተችሏል። እንዲሁም እዚሁ ከተማ ስራ አመራር አካባቢ በተለምዶ ስራ አመራር ተብሎ ይጠራ የነበረው አካባቢ በተለምዶ መስቀል አደባባይ የሚባለው አካባቢ ቀበሌ 4 መርከብ ዩኒየን አካባቢ እንዲሁም ቀበሌ 16 የሚባሉት አካባቢዎች ላይ በጠላት ላይ ጉዳት ማድረስ ተችሏል። ከዚህ ባሻገር በሁለተኛ ክፍለ ጦር ስር ባለው ዋሸራ እና ጎንጅ አካባቢ ከፍተኛ ውጊያ ተደርጎ ከ60-70 የሚሆን የጠላት ኃይልን መደምሰስ ተችሏል። በሶስተኛ ክፍለ ጦር ስር ሰከላ ግሻባይ ከተማ ዙሪያ ከተለያየ ቦታ ወደ ግሻባይ ይንቀሳቀስ የነበረ የጠላት ኃይል ላይ የደፈጣ ጥቃት ተፈጽሟል። አዴት ዙሪያ ዴንሳባታ እና መስታወት የሚባሉ አካባቢዎች አሳምነው ጽጌ ብርጌድ ሰራዊት የአማራ ፋኖ ጎጃም አሳምነው ጽጌ ብርጌድ ሰራዊት አባላት ከፍተኛ ጉዳት አድርሰዋል በጠላት ላይ። አሁን ይህንን ንግግር በምናደርግበት ሰዓት ዳንግላ ከተማ በአራቱም አቅጣጫ የአማራ ፋኖ በጎጃም የሰራዊት አባላት ዳንግላ ከተማ የሚገኙ የጠላት ኃይል ላይ ከፍተኛ ውጊያ በማድረግ ላይ ናቸው። ከዚህ ባሻገር በአንደኛ ክፍለ ጦር ስር ደቡብ ሜጫ ገጨጫ አካባቢ ከጠዋቱ ጀምሮ እስካሁን ሰዓት ድረስ ውጊያ በመደረግ ላይ ነው የሚገኘው። ገርጨጭ ከተማን ለመያዝ የተንቀሳቀሰው የጠላት ኃይል መጀመሪያ ይዞት የመጣው ኃይል ሙሉ በሙሉ ሙትና ቁስለኛ ሆኖበት ሌላ ተቀያሪ ኃይል ይዞ መጥቶ አሁን በዚህ ሰዓትም ከፍተኛ ውጊያ እየተደረገ ነው የሚገኘው። በስድስተኛ ክፍለ ጦር ስር ያለው አማኑኤል ከተማ ዙሪያ እንዲሁ ከፍተኛ ትንቅንቅ በማድረግ ላይ ነው የሚገኘው የወገን ኃይል። በሌላ በኩል ባህርዳር ከተማ ዙሪያው ልደታ ቀበሌ 14 ልደታ ቤተክርስቲያን በማዶ ገብርኤል ቤተክርስቲያን አካባቢ ከከተማዋ ጫፍና ጫፍ ያሉ በርካታ አብያተ ክርስቲያናት ዙሪያ ጠላት ትላልቅ ምሽጎችን እየቆፈረ ነው የሚገኘው። በከፍተኛ ሽብር ውስጥ ነው ያለው ጠላት። ደታ ተራራ ድዱ አካባቢ፣ ሳሌው አርካ አካባቢ፣ አቢነጭ ተራራ አካባቢ አንዳንድ ሻለቃ ኃይሎችን አስፍሮ ነው የሚገኘው። በዚህ ሁኔታ ላይ ነው አጠቃላይ የዛሬው ውሎ የሚመስለው። ስለዚህ ዘመቻው ልዩ ዘመቻው በታቀደለት ግብና እንቅስቃሴ መሰረት በአግባቡ እየተመራ ይገኛል ማለት ነው። ምናልባት ፋኖ አስረስ፣ ይሄ ዘመቻ አብይ አህመድ እስከ መስከረም 15 ድረስ ፋኖን አጠፋለሁ ብሎ በከፈተው ዘመቻ በመከላከል የወሰዳችሁት እርምጃ ነው ወይስ እናንተ በቅድና በራሳችሁ
በተገኛችሁ ጊዜ ወደ ማጥቃት ሄዳችሁ ያደረጋችሁት ያለው ዘመቻ ነው? እንደሚታወቀው የወገናይል መሳሪያ የሚያገኘው ጠላት በሚያደርገው እንቅስቃሴ መሰረት ነው። የሚኖረን የመሳሪያ አቅም የሚወሰነው ጠላት ወደ ቀጠናችን በሚልከው መሳሪያ መጠን ነው። እንደተባለው እስከ መስከረም አጋማሽ ድረስ የፋኖን ኃይል አጸዳለሁ ብሎ ጠላት በራሱ መንገድ ያቀደው እንቅስቃሴ አለ። እኛ ደግሞ በራሳችን ከክረምቱ ጋር ተያይዞ በራሳችን እቅድ ዝግጅት ስናደርግባቸው የቆየነው ኦፕሬሽኖች አሉ። ሁለቱም በመገጣጠሙ ምክንያት ነው። በአንድ በኩል የጠላትን እንቅስቃሴ ማክሸፍ ነው፣ በሌላ በኩል ደግሞ ይህንን አጋጣሚ ተጠቅመን የወገንን የወታደራዊ ጉልበትና ኃይል ማጎልበትን ታሳቢ ያደረገ ነው እንቅስቃሴው እየተደረገ ያለው። በዚህ አጋጣሚ ከልዩ ዘመቻው ጋር ተያይዞ መንገድ ከመዘጋቱ ጋር በተገናኘ አንዳንድ ነጋዴዎች የከተማውን በተለይ ትላልቅ ከተሞች ላይ ያለው ማህበረሰብ ዋጋ በመጨመር ከፍተኛ ሽብር የሚመስል ነገር የማድረግ እንቅስቃሴ እንዳለ ተገንዝበናል። እንግዲህ በዚህ ትግል ውስጥ ከፍተኛ መስዋዕትነት ይከፈልበታል። በርካታ ሚሊየን ህዝብ ችግር ውስጥ እንዳለ ይታወቃል። ያለነው ጦርነት ውስጥ ነው። በርካታ ጉዳቶች ይደርሳሉ፣ በንጹሀን ላይም በሌላው ወገናችን ላይም። ስለዚህ በምንችለው መጠን ጉዳቶችን ለመቀነስ እንጂ ስበርስ አንደኛው አጋጣሚውን ተጠቅሞ የሚበለጽግበት ሌላኛው የሚጎዳበት ሁኔታ እንዳይኖር በዚህ አጋጣሚ ማሳሰብ ጭምር እፈልጋለሁ። ሌላው ምናልባት ፋኖ አስረስ እንደው አጠቃላይ በአገዛዙ ላይ እየደረሰ ያለውን ኪሳራ ከወታደራዊ አንጻር ስታዩት ምን ይመስላል? እንግዲህ በየጊዜው ሰራዊት አዳዲስ እየተመለመለ ይገባል። እስካሁን የምንሰማው ድል የለም። ምናልባት እነሱ የተወሰኑ ነገሮችን ሊገልጹ ይችላሉ፣ ግን ኪሳራው እንዴት ትገልጹታላችሁ? በአገዛዙ ላይ እየደረሰ ያለው እንግዲህ አገዛዙ ከፍተኛ በጀትን የሚያንቀሳቅስ ኃይል ነው። አገሩም እንደሚታወቀው 120 ሚሊዮን ህዝብ ያለበት ሀገር ነው። ከዚህ ሁሉ ህዝብ የሚሰበስበውን ግብር እንዲሁም ኢትዮጵያ ባላት ጂኦፖለቲካዊ አድቫንቴጅ ምክንያት ከተለያዩ ሀገሮች የምታገኘውን ድጋፍ ጭምር ሙሉ በሙሉ ሀገሪቱ ያላትን ፖቴንሻል ለዚህ ጦርነት በመዋል ላይ ነው የሚገኘው። ጨፍጫፊው ስርዓት እየተዋጋ ያለው ከህዝብ ጋር ነው። ስለዚህ ህዝብን በምንም አይነት መሳሪያ ቢታገዝ እንኳን ህዝብን ማሸነፍ አይቻልም። ከፍተኛ ኪሳራ እየደረሰበት ነው። በጣም በሚያሳዝን ሁኔታ መሳይ በእያንዳንዱ ቤት በመግባት ዘረፋ ጭምር ይፈጽማል ወራሪው ሰራዊት። ለአብነት መራዊ ከተማ ላይ በርካታ ነጋዴዎችን 60-50 የሚሆኑ አካባቢ ነጋዴዎችን በማገት ከፋኖ ጋር ግንኙነት ታደርጋላችሁ በሚል በማገት ገንዘብ ጭምር እየተቀበለ ይገኛል። በመከላከያ ሰራዊት ስም በክልሉ የሰፈረው ኃይል በከፍተኛ ደረጃ በተለይም አመራር የሚባለው ከሻለቃ አመራር ጀምሮ ያለው ወራሪ ሰራዊት አመራር ራሱን ለማበልጸግ ከፍተኛ ርብርብ እያደረገ ነው የሚገኘው። ልክ እንደ አንድ ህገወጥ ቡድን ግለሰቦችን፣ ነጋዴዎችን፣ የተሻለ ገንዘብ አቅም ያላቸውን ሰዎች በማገዝ ጭምር ራሱን በማበልጸግ ላይ ነው የሚገኘው። በእርግጥ ስርዓቱ ፈጽሞ ኃላፊነት የሚሰማው አይደለም። በአውደ ውጊያዎች ሲሸነፍ ሮጦ ሄዶ ንጹሐንን የሚገል ስርዓት ነው። ያለውን አቅም አሟጦ ሙሉ በሙሉ መጠቀም ለዚህ ጦርነት ከመዋል ወደኋላ የማይመለስ መሆኑ ይታወቃል። የሚደርስበትን ኪሳራም የሀገሪቱን ካዝና በመሟጠጥ ጭምር ሊያካክስ እንደሚሞክር ይታወቃል። ስለዚህ ህዝቡ ድሉ የማይቀር መሆኑን አውቆ በአነሰ መስዋዕትነትና ባጠረ ጊዜ ውስጥ ወደሚፈለገው ግብ ለመድረስ ከጎናችን እንዲቆምና ርብርብ እንዲያደርግ ማሳሰብ ፈልጋለሁ። I'm gonna cover.